የከተማው መናኝ ኢትዮጵያዊ ሼክስፒርና ባህታዊ ባለቅኔ እነዚህ ተቀጽላ ስሞች የደራሲና ባለቅኔ አያሙሌ ወይም ሙሉጌታ ተስፋዬ መጠሪያ ናቸው። በቀድሞ የወሎ ጠቅላይ ግዛት ወልዲያ ከተማ ከአባቱ ካለቃ ተስፋዬ ገብረ ኪዳንና ከእናቱ ከወይዘሮ ታጋይ ንጋቱ በሚያዝያ 18 1946 ዓ ም ነበር የተወለደው። አያሙሌ ይችን ዓለም ከተቀላቀለበት ጊዜ ጀምሮ ህይወት እርሱ ቀላል አልነበረችም። ከልጅነቱ ጀምሮ የህይወትን አስከፊ ገጽታ በድህነት ውስጥ ለማየት የተገደደው ሙሉጌታ ከጫማ ጠራጊነት እስከ ተሸካሚነት ብሎም በጎዳና ላይ ምጽዋት ጠይቆ እስከ ማደር ድረስ የደረሰ ድህነትን ተጋፍጧል። እናቴ በፍሮንት ፔጅ ጠላ ትሸጣለች፣ አባቴ በጓሮ ጨው ይሸጣሉ። እዚህ ጋር ነው የተገኘሁት። ኋላ እንግዲህ አስፋልት ዳር ነው ያደግኩት። ረንጅ ማሽከር ሆኜ ጋሂድም ሆኜ ምናምንም ሆኜ በቃ ነው አፔንድ ዳውን የመጣሁት። አያሙሌን በቅርብ የሚያውቁት ሰዎች ህይወቱ በራሱ ቀኔ ነው ይሉታል። ህይወት መጥፎ ገጽታዋን ብቻ ያላሳየችው ባለቅኔው የተሻለ ኑሮ የሚመራበትን ገጸ በረከት እፊቱ ብታስቀምጥለትም ለወትሮው በሰው ልብ ውስጥ ብቻ ሙላትን የሚፈልገው አያሙሌ ለብቻው የመጣውን በረከት ከብዙሃኑ ጋር ተካፍሎ ማደርን የሚመርጥ ስለመሆኑም በቅርብ የሚያውቁት ይናገራሉ። እምነቱ አንድና አንድ ናት። እንዲህ ነው የሚለው፣ እኔ ላይን አልሞላም ለልብ እንጂ የሚል ሰው ነው። ምንድን ነው የምትፈልገው ተብሎ ሲጠየቅ፣ እኔ በእያንዳንዱ ኢትዮጵያዊ ልብ ውስጥ እምቡር እምቡር ማለት ነው የምፈልገው የሚል ሰው ነው። ሙሉጌታ ተስፋዬን ማወቅ ራስን የማወቅ ያህል ከባድ ነገር ነው። በቃ ባለቅኔ ነው። እኔ አልጠራጠርም፣ ቅዱስም ንጉስም ለመሆኑ ጥርጥር የለኝም። በአንድ ወቅት የኪነ ጥበብ ባለሙያ አበበ ተካ ስራ አስኪያጅ የነበረው ባለቅኔው ወደ ጎንደር ለስራ በሄዱበት አጋጣሚ በመንገድ ሲጓዝ የተቸገሩ ሰዎች ተሰብስበው ይመለከታል። ታዲያ አያሙሌ ከኪሶ የነበረውን ብር እያወጣ ማደል ይጀምራል። በአካባቢው ነገሩን ሲመለከት የነበረ አንድ ፖሊስም በአያሙሌ ሁኔታ ተጠራጥሮ ባለቅኔውን እስር ቤት ከቶትም ነበር። የባለቅኔው ሙሉጌታ ተስፋዬ የደግነት ጥግ ተነግሮ የሚያልቅ አይደለም። የወገኖቹን የሚያማው ዝቅ ብሎ ሰውን መርዳት የሚወድ እንደነበርም ግለ ታሪኩ ያወሳል። እሱና ጓደኞቹ ሚዜ ሆነው ለሰርግ ኃይሉ ጋር እያሉ ይገባሉ። 77 ነው ጊዜው። ከተሞቹ በረሃብተኛ ተጥለቅልቀዋል። እነሱ እየዘፈኑ ነው፣ እየተዳሩ ነው። እና ያ ድሮ የሚያውቃቸው አገር ቤት የሚያውቃቸው ባላገሮች አሁን ባዶ ቀርተው ከተማውን አጥለቅልቀውታል። እቃቸውን፣ ሸቀጣቸውን፣ ጓዛቸውን ይዞ ነው የመጡት። በጣም ስለሚረባቸው ከተሜው ደግሞ ጓዛቸውን ይገዛቸው እና ሁሉንም ነገር ነው የሚገዛቸው። የሚሰጥም ይሰጣል። ከአንዲት ሴት ጋራ እንዲህ አይን ላይን ተያየናል። ከዛ ከገባው በኋላ ሚዜ ነው ግን አልቻልኩም አለ እንትን ማለትና ቁጭ ብዬ ጻፍኩት አለ። እያናገረችኝ ነበራል በመንፈሳዊዎች እና ምን ነው አንተ ሙሽር ባለመሰው ባልንጀር ነው የሚለው። አገር በረሃብ ሲታለፍ መጽሐፍ ጉ ተጣሞ ነፍሱ ስትንገበገብ ትቢያ ልሶ ሞት ሲደፍቅ ከብናኛ አፈር ሲደባለቅ እናት ብላቴናዋን ከደረቷ ሳንቃ ስትነጠቅ አባት በሰቆቃ ምርቅ ሲታነቅ ምነዋ አንተ ሙሽር ባለመሶብ ባልንጀር ማንባት ቢቀር ማብላቱ ምስጋ እጅህን መዘርጋቱ ትደለቅብኝ ትዘፍንብኝ አይነጋ መስሎህ ሌቱ አይፈጅር አይገሰስ ጽልመቱ ከንቱ መላከ ሞት ሲያካብበኝ ነፍሴን ከስጋዬ ሊነጥቀኝ ቀን እስኪ ጥለኝ ጠብቀህ ማዘልሽን አንቀልባሽን ልግዛሽ ትለኝ። እነዚህ ነው የሙሉጌታ ግጥሞች። ግጥም ከቃላት ስደር አልፎ የሰው ህይወትን መኖር ነው ይላል። አያሙሌ ጋር አንድ ቃል እንደ ተራራ የገዘፈም ዋጋ አላት። አማርኛውንም ቢሆን ለተናጋሪው ሳይቀር ግራ እስኪሆንበት ድረስ ይቀኝበታል። ግጥም ለመጻፍ የተለየ ተሰጥኦ አንድ ነገር ይፈልጋል። እንባ ይፈልጋል፣ ጣር ይፈልጋል፣ ህመም ይፈልጋል። ከታመመው ጋር አብረህ የምትታመም ከሆነ ከሚያለቅሰው ጋር አብረህ የምታረግድ ከሆነ ከሚደሰተው ጋር አብረህ የምትደሰት ከሆነ ህብረተሰቡን ህዝቡን በትክክል የምታውቀው ከሆነ ጥሩ ጸሐፊ ይወጣል ብዬ አስባለሁ።
قال هنو تفطرو قال هنو مسكرو قال هنو موتشرو بقال تموشرو يصنع زلالم كقال بلا يلم يلوال قال ما فيرمانو يسلمون معتب دغوم دامنا داشو يميتم من يلو قال قلال نغير الله قامارنيا اند غورف نو كاوستو ميفنداو اندي بيتشا اندي ستبچو اند انتن نو اند اند مبطات فيو كذا يدمال ملكيتا معناتن كذا بالا يفسال and poetry meets afo badam ibalal qani badam no misafo malat besmit na benefsam bangolar al misaf ya neger no kemul geta mi yota ejitachinu bo aynina ayn beltot bechenefer nefro inde kifu gala simmusnaw nashro miswat watwqatto mit twat biyameslo badam tegeshro berm injera bigedf qibla ndeshro ilshal sun zimlesha andi ambebeshum tejadalam ደግመሽ ደጋግመሽ ነው ደግመሽ ደጋግመሽ ነው ይችን አንድ ገጽ ተኩሏል ለተንትናቱ ለ16 ገጽ ነው ፈጀብኝ አያሙ ላይ በሙዚቃው ዓለም እንደ ብጻት ስዩም ጸደኒያ ገብረ ማርቆስ አበበ ተካና ለሌሎች በርካቶች ዘመናዊ ሽሬ የሙዚቃ ግጥሞችን ሰርቶላቸዋል ላብነትም አደራ ልጅን አደራ የሚለው የብጻት ዘፈን ግጥም ባለቤት እንዲሁም ወፊቱ የተሰኘው ያበበ ተካ ሙዚቃ ግጥም ደራሲ አያሙ ነው ወልዶ ማሳደገን ብዙ ሰው ቢያውቅበት ታዲያ አደራ ልጅን የሚለው ዘፈን ለልጁ ወፊቱ ደግሞ እናት ለልጇ ስትልምት ከፍለው መስዋዕትነት በቅኔ የተሰደረበትና የርሱን ታሪክ የገለጠበት ማስታወሻው ነው ታዲያ እነዚህ ሙዚቃዎች ዛሬም ድረስ ለሚሰማቸው የናትነትና የልጅን ፍቅር በጠንካራ ቃላት ሰድረው ልብን የሚያርዱና ዘመን የማይሽሩናቸው እቺ የነፍሴ ቋንቋ ናት እኔና ወላዲት አምላክ እኔና እናቴ እኔና ብዕሬ ማለት ወፍዬ ማለት ለኔ ኦኬ ዜማውም ላይ ስትሬስ አድርጌ በጣም ተጠንቅቄባታለሁ ምናምን ነገር እዛች ጋር በቃ የኔ ያለበት ያቺን ካሴት በጧት መዝልኛል በኪሱ ልጅጀክት ውስጥ ነው አቅፎ እንደዚህ ይዟት መጣና እቺን ዘፈን ታቃታለህ አይደል ምንድነሽ ማለት ወፍዬ የምትባል ዘፈን ናት እቺን ነው ዘፈንሽ ብሎ አከብሮ በስነስርዓት የሚገርምሽ ነገር ለሱ ዘፈን ማለት ነው ቢያንስ 6 ግጥም ጽፏል ታማ ትንፋሽ አጥሯት ደክማ ስታጣጥር ማን ያቃናት ይሆን ውለታ ሳይቆጠር እቺ ወፍዬ ላይ ያለች አንድ ትነኝ ነው በሂሳብ ነው በውለታ ነው ሁሉም ነገር የታያዘው ዙሪያው ማህበረሰብ ውለታ ሳይቆጠር በወፉ አስመስሎ ነው አይሽ ውለታ ሳይቆጠር ማን ነው እንደዚህ የሚያደርግ የለም ነው እና ህመሙ ማለት ያን ህመሙን ጭምር ነው የነገርሽ ያለ የባለቀኔ ሙሉ ጌታ የሙዚቃ ግጥም ስራዎች ግን እኔ ብቻ አይደለም የሙሉጌታን ስራዎች ተገቢው ነውቅና እንኳን ሳይፈጥሩት የሚጠቀሙበት በርካቶች ናቸው ሙሉጌታ እንደ ነብይ ትንቢት ተናጋሪ ነው የሚባልለታል አያሙሌ የራሱንም የህይወት ዘመን መጨረሻ አውቆት ኖሮ ማረፍ ፈልጋለሁ በማለት ልጁን ለመጨረሻ ጊዜ ተሰናብቶ ለስጋው ምቾት ወደሚያገኝበት ሆቴል ማምርቶ ጥቂት ረፍት እንዳደረገ ለብዙዎች ቅኔ እንደሆነ የጥበብ ቅኔዎቹን ለታሪክ ትቶ በ1996 ዓመተ ምህረት በነሐሴ 28 ቀን ይችን ዓለም ተሰናብቶ ዳግም ወደ ማይመለስበት ሄዷል።